አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም ላችኋለሁ። እግዚአብሔር ልጆች ቅዱስ ጸጋ ብዙ ምሕረት ያለው አባቶቻችን አምላክ ክብር ይግባ። እንግዲህ ዮሐንስ መልእክትን ጥናት ጀምረናል። አንደኛ ዮሐንስ መልእክት ምዕራፍ 1 ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን ባይኖቻችንም ያየነውን የተመለከተውን እጆቻችን የዳሰሰውን እናወራለን። ዮሐንስ የሚናገረው የንግግሩ የጽሑፉ ዋና ዓላማ ስለ ሕይወት ቃል ወይም ደግሞ አይኖቹ ስለያዩት እጆቹ ስለዳሰሱት ስለተገለጠው በስጋ ስለተገለጠው ስለ ኢየሱስ ክርስቶስ መናገር ነው። የሕይወት ቃል ሕይወትን የሚሰጥ ቃል ማለት ነው። አስቀድሞ በተፈጥሮ ልደት ላይ እንደምናነበው እግዚአብሔርም አለ ሰማይና ምድርን ፈጠረ ሰማይም ምድርም ውሆችን ከፈሉ አለ ይላል። በቃል ለፍጥረት ሕይወትን የሰጠ እሱ ቃል በኋላ በስጋ ተገልጧል። ዮሐንስ ወንጌል ምዕራፍ 1 ስታነቡ ይሄንን ነው በደንብ የሚያስረዳን የሚጀምረው ሐሳብ። ስለዚህ ይሄ ሕይወትን የሚሰጥ ቃል እንደዚሁም በስጋ በእኛ በስጋውያን በሰዎች ልጆች ሕይወት ላይ ቃል ስጋ ሆኖ ነው ሕይወትን የሰጠን የዘላለም ሕይወት ያገኘነው ቃል ስጋ በመሆኑ ምክንያት ነው። ስለዚህም የሕይወት ቃል ብሏል። ከመጀመሪያው የነበረውን የሰማነውን ባይኖቻችን ያየነው ያው ይሄ የሕይወት ቃል ከዘመን በኋላ የመጣ ሳይሆን ከመጀመሪያው ጀምሮ ፍጥረት ሲሰራም ጀምሮ ስልጣን የነበረው ነው። በኋላ ደግሞ የሰማነው ነው ሲናገር በነቢያት አፍ ተናግሯል። እንደዚሁ አሁን በስጋ ተገልጦ በአካል በተለየ አካል ተገልጦ ሲናገር ዮሐንስ ሲሰማው ነበር። ባይኖቹም አይቶታል፣ እኛም አይተነዋል በእምነት እጆቻችን ዳስሰውታል። ዮሐንስ እንዳለው እጆቻችን እንዳሰውታል አብሮ እንዳስተማራቸው አብሯቸው እንደቆየ በስጋ ተገልጦ ነሚያሳየው። ህይወትም ተገለጠ በማለት ተቀደደና ያስረዳል። ህይወት ተገለጠ ማለት ክርስቶስን ለማሳየት ነው። ክርስቶስ በራሱ ህይወት ያለው ነው፣ ሕያው ነው። እንደዚሁ ለሚያምኑበት ደግሞ የዘላለም ህይወት የሚሰጥ የህይወት ምንጭ ነው። ስለዚህ ህይወት ተገለጠ ማለት ይሄ ማለት ነው። የተገለጠው ክርስቶስን አይተንማል እንመሰክርማል። ያው አንዱ ደቀ መዝሙር ከ12ቱ እሱ ነው። ወደ ደረቱ ጠጋ ብሎ የሚሸጥህ ማን ነው ብሎ ጠየቀው። እሱ ነው ጌታ የወደው ወይም የወደው የነበረው ደቀ መዝሙር እሱ ስለሆነ ነው። እመሰክርለታለሁ፣ አይቼዋለሁ ወይም አይተነዋል። እመሰክራለን ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ህይወት እናወራላቸዋለን። ይሄ ክርስቶስ ወይም ህይወት የተባለው ክርስቶስ ከአብ ዘንድ ነበር። ከአብና ከመንፈስ ቅዱስ ጋር በአምላካዊ ስልጣን እኩል ነው። ከአብ ዘንድ በክብር ይኖር ነበር። በኋላ ግን በስጋ መምጣቱን ለማሳየት ተገለጠ ይላል። ስጋ ተዋህዶ በስጋ መገለጹን ነው የሚያሳየው። ስለዚህም ከአብ ዘንድ የነበረው ለእኛ እኛን ለማዳን እኛን ወክሎ በሞት ፊት ለመቆም ተገልጧል። ለእኛ የተገለጠው ውጤቱ ደግሞ የእሱ መገለጥ የዘላለም ህይወት እንድናገኝ ስለሆነ የዘላለም ህይወት እናወራላቸዋለን። እሱ ዘላለማዊ ህያው ነው። እኛም ደግሞ በእሱ ስናምን የዘላለም ህያዋን የምንሆንበትን ነገረ ክርስቶስ ወይም ነገረ ኢየሱስ እናወራላችኋለን ወይም አወራላችኋለሁ። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ይህን ቀድመው እነሱ አምነዋል። ቀድመው አይተውታል። ዮሐንስ እና ያዕቆብ ይህንን ህብረት ቀድመው አምነዋል። ይህንን የዘላለም ህይወት ክርስቶስን አይተውታል፣ ሰምተውታል፣ ዳስሰውታል። እንደገና ይህንን ያዩት እንዲረሱትን የዘላለም ህይወት ደግሞ ለምንሰማው ለሰሚዎቹ ለኛ በማካፈል ህብረት እንድንፈጠር ከነሱ ጋር የእኛና የነሱ ህብረት ደግሞ ከዘላለም አምላካዊ ህብረት ጋር እንደሚያገናኘን ነው የሚያሳየን። ህብረታችንም ከአባት ጋር ከልጁ ከኢየሱስ ጋር ነው። ልክኛ ዮሐንስ በነገረን ወንጌል በሰበከን ወንጌል አምነን ወደዚህኛው ህብረት ወደ ቤተክርስቲያን አካልነት ስንመጣ ከአብና ከወልድ ጋር አንድ ህብረት ውስጥ እንገባለን ማለት ከእግዚአብሔር ከስላሴ ጋር ከአብ ከወልድ ከመንፈስ ቅዱስ ጋር ከዘላለም አምላክ ጋር ህብረት ይኖረናል ወይም አንድነት ይኖረናል ማለት ነው። አንድነት ሲባል በእርግጥ
አቦል ወስ ቅዱስ እንሆናለን ማለት አይደለም ግን አንድ ቤት ስብ ራስና አካል እንሆናለን ራስሱ ነው አካል ምልቶች ተላይቶች ከራስ የራስ አካል ላይ እንዳሉ ሁሉ ተቀጥለንኛም በእምነት በኩል በጸጋው በኩል እግዚአብሔር ልጆች እና ቤተሰቦች ደግሞ እንመጣለን ማለት ነው ደስታችሁ እንዲፈጸም እንጽፍላችኋለሁ ደስታችን እንዲፈጸም ደስታችሁም እንዲፈጸም እንጽፍላችኋለሁ እንግዲህ ፍጹም ደስታ እንዲሆንልን ነው ይሄን የሚነገረን ዮሐንስ ኢየሱስ ክርስቶስ የዘላለም ህይወት ነው ያው ህይወት ቃል ነው እኛን ወክሎ ለኛ ሲል የመጣ ነው ዳሰነዋል አይተነዋል ለኛ ሲል በመገለጡ ስናምን ከአብ ጋር ብረት ይኖረናል ይሄ ደግሞ የዘላለም ደስታችን ይሰጠናል ስለዚህ የዮሐንስ መልእክት ዋና ሐሳብ የደስታንና የዘላለም ህይወትን ምንጭ ማሳየት ነው ወደ ደስታ ምንጭ መጠቆም ነው በዚህ ውስጥ ደግሞ ጌታ ኢየሱስ በስጋ መገለጡን ነው የሚያሳይ ወደኛ ተገለጠ የሚለው ሐሳብ በስጋ መገለጥ ነውና ኖስቶሳውያን ስጋ አጥያት ነው ክርስቶስ ስጋ አለበሰም ይያሉ ያስተምሩ ስለነበረ ለነሱም የመልስ ምት የሚሆን መልእክት ነው ቁጥር 5 አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ከርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው ጸላ በርሱ ዘንድ ከቶ የለም የምትል ይችናት ልጁ የነገረን ክርስቶስ የነገረን ስለ አባቱ የተረከልን እግዚአብሔር ብርሃን ነው ጨለማ የለበትም ይል ብርሃን ምንድነው ጨለማ ምንድነው ብርሃን ሁልጊዜ መልካምነት በጎነት ፍቅር ቅድስና ንጽህና ቅንነት ሲሆን ጨለማ ደግሞ ተቃራኒው መንገድ እና እግዚአብሔር ሁልጊዜ ጽድቅን ቅድስናን ትትናን በጎነትን መልካምነትን ደገርነትን ታማኝነትን ገንዘቡ ያደረገ አምላክ ነው በሱ ዘንድ ክፉ የለም አንድም ክፉ የለም ጨለማ የለበትም ይሄን የነገረ ልጁ ነው ጌታ ኢየሱስ ስለአብ ነገሮና ከቶም አስቀድሞ እግዚአብሔር ያየው ማንንም እንኳን የለም በቅፉ ያለ ልጁ ግን ነገሮና ተልቆለ ስለአብ ሲተረክልን ሲነግረን የነገረን በቃል ብቻም ሰው በኑሮም ነው እሱ ያብ ነጸብራቅ ነው ያባቱ መልክ መሳያ ነጸብራቅ ነው ኢየሱስ ክርስቶስን በክርስቶስ ህይወት ውስጥ ስናየው መልካም ነው እግዚአብሔር አብ በክርስቶስ ህይወት ውስጥ አይተነዋል መልካም ነው ደግ ነው ታጋሽ ነው ተሸካሚ ነው አዛኝ ነው ሰዎችን የሚረዳ ነው ሰዎችን የሚያግዝ ነው እጅግ ሩሩ ነው ደግ ነው ስለዚህ እግዚአብሔርን መልክ ብርሃን መሆኑን በክርስቶስ ህይወት ውስጥ ስላየ ነው ከሱ የሰማናት የሚለው ይህንን ነው ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው ጨለማ በርሱ ዘንድ ከቶ የለም የምትል ይችናት ስለዚህ እናንተ እግዚአብሔር ልጆች ከሆናችሁ የብርሃን ልጆች ናችሁ የጨለማ ልጆች አይደላችሁም የጨለማ ልጆች አይደለንም ብርሃን የበራበት ቤት ደምቆ እንደሚታይ ደምቃችሁ የምትታዩ በእናንተ ውስጥ ጨለማ የማይታይ እግዚአብሔር ልጆች ናችሁ ነው የሚለን ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን ግን አሁን እግዚአብሔርን አመልከዋለሁ ጌታ ኢየሱስን አዳኜ መድኃኒቴ ብርሃኔ ነው ብዬ እላለሁ ብዬ ለጨለማ ውስጥ ብገኝስ የለሰ ወጥመድ ሳጠምድ ብገኝስ ለወንድሜ ማሰናከያ ሆኜ ብገኝስ የሰውን ቅስም ሰባሪ ሆኜ ብገኝስ የሰውን አይምሮ የሚጎዳ ሰው ሆኜ ብገኝስ ሰው ስገድል ብገኝስ ብርሃን በኔ ውስጥ እንደሌለ ያሳያል ነው እና በብርሃን መኖር በአፍ ብቻ ሳይሆን በህይወት በኑሮ የሚገለጥ መሆኑን ነው የሚያሳየው በእርግጥም የእግዚአብሔር ልጅ መሆን ልዩ መገለጫ በብርሃን መኖር ነው እግዚአብሔር ብርሃን ነው ጨለማ በዘን ከቶ ከሌለ የጨለማ ልጆች እና የብርሃን ልጆች በምናቸው ይታወቃሉ በስራቸው ይታወቃሉ ማለት ከሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን እውነትም አናደርግም ጨለማ ከማድረጋችን በተጨማሪ እንዋሻለን ምንድነው ምንዋሽ እግዚአብሔር ልጅ ነኝ ብለ ማለታችን ኢየሱስ አድኖኛል ኢየሱስ ልጅ ነኝ ብለ ማለታችን በጨለማ ውስጥ የተመላለስን ከሆነ ዋሽተናል ነው የሚለው አድኖናል ግን እኛ በዳናችን ግን ትክክል ላይሆን ይችላል ጨለማውን ትተነው እንድንወጣ ካላረገ መዳናችን ካልጠራን ወደዛ ወደ ብርሃን እንዴት ድነናል ሊባል ይችላል ነገር ግን እርሱ በብርሃን እንዳለ ብንመላለስ ለየነናችን ህብረት አለን የልጁም ደም የልጁም ኢየሱስ ደም ከኃጢአታችን ሁሉ ያነጻናል እሱ በብርሃን ነው ያለው ኑሮን መመላለስ ኑሮን ነው የሚያሳየው
ببرهان بنملاه برهان ببرهان بننور عندك أسوني كربون سي بيوتي مسنا كربيني نجد كلا جيني إني عند سو كربي مسنا كربت سو مقدابت وين سو مقداني نجد كلا جيني كسو ببرهان يتملاه لسنا مالس إن دزي هذا مكونة كل جزي የክርስቶስ ደም ካላት ያነጻናል ለምን ሰራቸው አጥያቶች ተካሙቻችን ይቅርታን ያሰጣናል ያ ህያው የሆነ በየቀኑ በየጊዜው የሚሰራ ይቅርታ ደም ያ ካላታችን ያነጻናል ግን በብርሃን ለመመላለስ መወሰንም ይችላልልብ እግዚአብሔር ልጆች ኃጢአትን እየሰራን ኃጢአቴን የክርስቶስ ደም ያነጻልኛል ብለን ለኃጢአቴ ነጻነት በር ከፋች ብናደርግ የክርስቶስን ደም ኃጢአት ይሆናል በራሱስ ግን በብርሃን እየተመላለስን በተለይ ደግሞ ሰው የሚቆዳ ነገር ያደረገን ከመኖር እጆቻችን መሰብሰባለን በብርሃን እየተመላለስን ቆኔ ክርስቶስ ኢየሱስ ደም ካለት ያነጻና ኃጢአት የለብን በነ ራሳችንን እናስታለን ነውስ ሳቢያን ናቸው በተለይ እነዚህ በዚህ ይወቀሱት እነሱ ኃጢአት የሚሉት ስጋን ነው እንጂ ኑሯቸውን መንገዳቸውን ክፉ ስራቸውን ኃጢአት ብለው ያስቡ ስለዚህ እኛ ኃጢአት የለብንም እኛ ስጋ ኃጢአት ነው ብለን የጨቆንን ምን ኖርነን የገረፍነውን ኖራለን ይላሉ ግን ለሌሎችስ ነባር ትምርቶች ግድ የላቸው ስለዚህ ኃጢአት የለብንም ብሎ ስለሚያስቡ ኃጢአት የለብንም ምንን ራሳችንን እናስታለን እውነትም በእኛ ውስጥ የለም ማንንም ሰው ሊላ ይችላል ኃጢአት የለብኝም ሊላ ይችላል ምክንያቱም ይሄን ካለ እውነት ውስጥ የለም ሰው በስጋው ምንም በቆ ነገር እንደሌለ ሐዋርያ ጳውሎስ ይነግረናል ኃጢአታችንን ብንናዘዝ ግን ኃጢአታችንን ይቅድለን ከአመፃ ሊያነፃን የታመነና ጻድቅ ነው። ኃጢአት አለብኝ ኃጢአት መናዘዝ ኃጢአት አለብኝ ማለት መቀበል እኔ ስህተት አለብኝ ስህተቴን ማረም እግዚአብሔር ይቅር እንዲለኝ ጌታ ይቅር እንዲለኝ ወደ ጌታ መምጣት አለብኝ ማለት ከዛ ኃጢአትን ደግሞ ዘርዝሮ መናገር ነው። ኃጢአትን መናዘዝ ኃጢአትን መናዘዝ ብዙ ጥቅም አለው። አንደኛ በዋናነት የውስጥ ጭንቀትን ለማሳረፍ ይጠቅማል። ሁለተኛ ሰይጣን በዛ በውስጣችን መደብቅ ነው ኃጢአት እየከሰሰን ስለሚያስጨንቀን ስንናገረው ስናወጣው ከሰይጣን ክስ ይጠብቀናል ኃጢአታችንን እናዘዝ። ሶስተኛው ምናዘዝለት አገልጋያችን ድካማችንን እያየ ሊያግዘን ሊያስተምረን ሊያንጸጥ ጥቅም ይሰጠናል። ስለዚህ ኃጢአታችንን ብንናዘዝ ኃጢአታችንን ይቀይራል ማለት ጌታ በኃጢአት መሆናችን አምነንበት እንጣታችንን ለማስተጋየት ነው። ኃጢአተኛ አይደለም ብለን ካላመንን ግን ይቀጣል ሰይጣን አይችልም ምክንያቱም ጻድቅ ነኝ ብለን ነው እናምነው ጌታ ኢየሱስ መድኃኒት ለበሽተኞች እንጂ ለመምተኞች እንጂ ለጤነኞች ያስፈልጋቸው የሚያለው ቃል ይፈጸምብናል። ስለዚህ ኃጢአታችን ይቅር ይለናል ሁሉ ለመጻምም ሊያነጻን ታመነና ጻድቅ ነው። ይቅር ይለናል ደግሞ ከመጻምም ያነጻናል። እንደገና ይቅር ብሎም አይደለም ይተዋል አመጻ እንዳንሰራ ከአመጻ መንፈስ ከአመጻ ፍላጎት ውስጣችንን እየተበቀ የሚመጣ ታማኝ በዚህ ቃሉ ታማኝ የሆነ ማይለወጥ ጻድቅ ደግሞ እውነተኛ ይሄ ደግነቱ ቸርነቱ ኃጢአተኞችን ኃጢአቸውን ይቅር ብሎ ያነጻቸው የሚችል ቸርነቱና ደግነቱ ታማኝ የታመነና እውነተኛ ወይም ጻድቅ መሆኑን ነው የሚያሳየው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን ቃሉን በእኛ ውስጥ የለም። ነገር ግን ቀደም እንደተባለው ኃጢአት አልሰራሁም ብለን ብንቀመጥ ኃጢአት ሰርታችኋልና ሰጣችሁ ክርስቶስ ሞቶላችኋል የሚለውን ሐሳብ ሁሉ ከንቱ እናደርጋለን። እንደተባለው ኖስቲያን እንደሚሉትም ደግሞ ስጋ ብቻ ነው ኃጢአት እንጂ ሌላ ነገር ኃጢአት አይደለም የሚለው ሁሉ ያሰተምት መሆኑን የሚያውጭ የሚናገር የሚያትም ቃል ነው። ኃጢአተኛ አይደለም ብለን ብናስብ ሐሰተኞች እንሆናለን ቃሉን በእኛ ውስጥ የለም እግዚአብሔር ቃል እንደዛ ስለማይል። በአጠቃላይ ዮሐንስ ወንጌል መልእክት አንደኛ መልእክት ይሄንን ይመስላል። ብዙ ለተማንበት ተስፋ አለኝ የሰማነው በልቦናችን ይጻፍልን እግዚአብሔር ባርካችሁ ጸጋ ይደግፋችሁ ባካችሁ ትምህርቱን ሼር አድርጉት ሰዎች እንድታነጹበት ሰላም።